ነገር እዚ ላይ ነን ሁሌ ስንታመት ዘብጭ ይሏል እና ሶስት ቀን ደረደ ይብለን አንተ ያገኘ ነው እንዴ ነው የጀፕሊስ ገንዘብ ጀፓን ነው ጊዜ ሆንኮንግ ታይዋን ነው ማለት እዚህ ሁሉ የሄድንበት ሀገር ስናጠራቅም ነበር ሮሜኒያ ወረቀታቸው ጣም ይገርማል ፕላስቲክ ዛሬ ጥቁር ብዙ ጥቁር አሁን እንግዲህ አየሩ መሃል እንዴት ልበል መሃል ሙቀት እና ቅዝቃዜ ነው ስለዚህ በጣም አይቀዘቅዝም በጣምም አይሞቅም ሰው ምን እንደምንል እንደሚባል አላውቅም እና አለባበሴንም እንዴት አድርጌ አጀስት እንደማደርግ አንዳንዴ ግራ ይገባኛል ከነገ ጀምሮ 16 ነው አሉ ስለዚህ ይሞቃል እስከ 19 ስለዚህ አንዳንዴ ይቀዘቅዘኛል አንዳንዴ ይሞቀኛል ዛሬ ደግሞ 9 ነው ይቀዘቅዛል የክረምት ጃኬትን ለብሼ አይ ዶንት ኖ ይሄም ይሞቀኛል ባንድ በኩል ግን ካለበስኩትም ይቀዘቅዘኛል ኢትስ ሶ ኮንፊውዚንግ ግን ኤኒዌይ አሁን ከፋሚሊ ጋር ልንወጣ ነው አሊ ደክማት መኪና ውስጥ እየጠበቅን ነው መንፊና ረምኮ ስታርባክስ ጋር እና ያመጡ ነው ከታየችው እዛ ቆመዋል ማፍ አፍንጫክን መጫወቻ ገዛ ካይደል እንደገና ይሄ ልጅ እና እሷም ሱቅ ሄዱ ስፔሻሊ ይሄ አክሽን የሚባል ሱቁ ጋር ከሄዱ አንድ ነገር ሳይገዙ መውጣት አይችሉም ንጉቡ ሲ ባይ ዘ ዌይ ሁሌ ኤሌክትሪክ ቻርጀር ካገኘን መኪናን ቻርጅ እናደርጋለን ይሄንበት ቦታ የዛ ቻርጀር አለ it's very easy ቤት ተመልሰን እና just ሁሌ ልጆቹ ዊኬንድ ቤት ከሆኑ ቤቱ ምን እንደሚመስል አሁን ይሄን ደውም ገና ደህና ነው ትንሽ ክሊን አድርገነዋል ይህ መሬቱ ይሄ ኢትስ ዲዛስተር ስፔሻሊ ኩሽና ትላንት ፓንኬክ ሰርቶ ነበር ረምኮ ይህ የሚመስለው ኤኒዌይ አዲስ ምግቡን ከሌላ ቤት አምጥቼ ይሄ አትክልት ነው ብዙ አትክልት ይሄ ዶልማስ የነሱ ባህል ምግብ ነው የወይን ሊቭስ እና ውስጡ ስጋና ሩዝ ኩስኩስ ሰላጣ
him, zucchini. It's very nice. And the pizza nugget. Now he just doro no. Ka oven yota gana muk no. Says he rempa on la kalaga. Hello. Zagan che. Balala. Now he, by the way, yogurt to satana chrono mi bala. Hey, nugget. እዚ ላይ ነበር ሁሌ ስንት ዓመት እዛ ቁጭ ብለዋል እና እስቲ ውስጡ ምን እንዳለ እኒ ብለን አንዱን ያገኘ ነው ይሄ ነው የድሮ ፎቶዎችን አቤት ልጆቹ የተጣሉ ነው ፎቶዎችን ለፓስፖርት የተሰራ ይህ እንዴት እንደተለወጥኩኝ እኔ ዋት አ ዲፍረንስ እና ረምኩም እዚህ ቀጭን ነበር እና ሌላ ምን አለ China, yeah, nigga say, what a Chinese wall you are done a bit to kids, no? Yeah, China, hey, Kanessa. Hey, Japan, yeah, in the band. Yeah, Japanese, Kanessa. Japan, yeah, no, because they. Some of the time, you know, but Japan, no, so they do. Hey, Hong Kong. Yeah, Hong Kong, I'm here, Donald. You Hong Kong, Kanessa. One mind in the bed? Yeah. Taiwan number. Oh, Taiwan and hidden number, Taiwan Kanessa. And this is a Hulu in the bed, Hagar. But Mulu Kanessa and this is not a rack of number. Lay a hick Romania, your Romania Kanessa. What I got a child, I mean, German. But then plus higher church, a Hingri normally Kanessa, what I got no hidden in a plastic never know. But I mean, German. የሮሜኒያ ገንዘብ ይሄም የሮሜኒያ ነው ይሄ ፓውንድ የድሮ የኢንግላንድ ፓውንድ ይሄ የቻይና ነው የቻይና ገንዘብ ነው መሰለኝ አይደለም የን የን የጃፓን ነው ማለት ነው ይሄ ታዲያ የን ነው ወይም የኮሪያ ይሆናል ይሄ የኮሪያ ገንዘብ ነው ሰርቢያ ሰርቢያም ሄደናል የሰርቢያ ገንዘብ አቤት ዓለም ዞር ነው እኮ እኛ ይሄም የሰርቢያ ገንዘብ ይሄም የሮሜኒያ ይሆናል ወረቀቱ ወዲያ ያስታውቃል አዎ የሮሜኒያ ነው ልዩ አዎ እና ብርም አንድ ቦታ አለ እንዴት እንደሆነ አላውቅም ይሄ አረብ ገንዘብ የካታር ካታር የሄድን ጊዜ ይሄም የቻይና ትኬት ብዙ ነገር ነው ሲስ ያለ ልጆቹ ሲጮው ነበር በጣም ተሻለ ቆይ በኋላ ያገኘሁት ሞር ብዙ ስሙኒ ነው ስሙ አለ የምን ሀገር እንደሆነ ሁሉም ማየት ደበረኝ ይሄ እስራኤል የሄድነው ጊዜ የገዛ ነው ነው ይሄ እስራኤል ውስጥ እንደ ድሮ ከአቆጣጠር በፊት ማለት ሲሰሩ አይነቱ ሸክላ አይነት ሲሰሩ እኛም ገዛን ይሄን እስቲ ምናልባት እዛ ውስጥ አስቀምጣለሁ ለአሁን ሌላውንም አስቀምጣለሁ አልጥልም